Yo,
7, 7, 8. Chabunin,
cawe rasa cawe dah menyandana gaya ah ya menyala saya enggak datang saya ሰላም በለልኝ አሻ
እኔ ሰላም እንላለሁ ንሳ እንግዲህ ሰላም በልልኝ አንተ ስለ አገናኘን አሜን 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 አገናኘን ነገ እንገናኛለን አሜን ዋ ካልተገናኘን እንግዲህ ወዲህ ነው እንገናኝ ነገ እንገናኛለን አዎ ወጣ ጀምር እሺ Olha lá, só vou ler!